የኢየሱስ ክርስቶስ ስቅለት ዛሬ በክርስትና እምነት ተከታዮች ዘንድ ታስቦ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሃይማኖታዊ ሥርዓቱን በጠበቀ መልኩ ስቅለቱ ታስቦ ያለ ሲሆን፣ ምዕመኑ በጾም በጸሎትና በስግደት የኢየሱስን ሕማማት አስበዋል። ለሰው ልጅ ሁሉ እግዚአብሔር ለእኛ ሲል ስለ እኛ ኃጢአት ስለተሰቀለልን በሁሉም ሰው ልብ ውስጥ የሚሰማው ስሜት አለ፣ ስቃዩ፣ መንገላታቱ እና እኛን ደግሞ ምንድነው መለስ ያደርገናል። መቼም ሰው ነን እና ሁሌ በጥፋት ጎዳና ነው የምንሄደው። ስለዚህ ቢያንስ ስቅለቱን ስለሱ መንገላታት፣ ስለሱ ደም መፍሰስ ሁሉ ስናስብ ራሳችንን ከመጥፎ ነገር መለስ እናላለን። ክርስቶስ ለእኛ ለሰው ልጆች የከፈለልንን ሕይወቱን አሳልፎ የሰጠን ነገር ነው። ያው እሱን ለማሰብ እሱ የተሰቃየውን እሱ የከፈለልንን መስዋዕትነት እሱን አስበን ብዙ ወደ ፈጣሪው እየጸለየ እንግዲህ በአጠቃላይ በመላዋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሁሉም ሕዝብ ተሰብስቦ በእንደዚህ አይነት መንገድ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ እያሰበ ሁሉም በጸሎት ላይ ይገኛል ማለት ነው። የሃይማኖቱ አስተምሮት እንደሚለው በዚህ ቀን ኢየሱስ ክርስቶስ ለሰው ልጅ ሲል ራሱን አሳልፎ የሰጠበት፣ ስለ ፍቅሩም በመስቀል ላይ የተሰቀለበት ነው። ደሙን አፍስሶ ስጋውንም ቆርሶ ለሰው ልጅ ሕይወትንና ድህነትን መስጠቱም በሃይማኖቱ መምህራን ዘንድ ይገለጻል። አምላካችን ዛሬ በአካለ ስጋ ወደ መቃብር፣ በአካለ ነፍስ ደግሞ ወደ ሲኦል የወረደበት ነው። ስለዚህ በሲኦል ያሉት ነፍሳት የቀሰቀሰበት፣ በመቃብር ያሉት ነፍሳት የተነሱበት ነው። እኛም ደግሞ ዛሬ ይህንን የምናደርግ በዓሉን የምናከብር እንደ አምላካችን በነፍስ በስደት በሲኦል በስደት ሲኦል በረሃብ ሲኦል በልቅሶ ሲኦል የሚሰቃዩ አሉና ለእነሱ እንደ ክርስቶስ ልንደርስላቸው፣ እንዲሁም ደግሞ የምንደርሰው ክርስቶስ በአካለ ስጋ ነው። በመቃብር ሆኖ በአካለ ስጋ ወደ መቃብር እንደሄደ እኛም ደግሞ በአካል ፊት ለፊት ተገኝተን መስዋዕት እንድናደርግ ነው። መስዋዕት እንዳ ከክርስቶስ የምንማረው ትምህርት የሃይማኖቱ ትውፊት ነው የሚያስረዳን። የዛሬዋ ቀን ስትታሰብ ኢየሱስ ክርስቶስ በዚህ ምድር ሳለ የተቀበለው መከራ፣ ስቃይና እንግልት በምዕመናኑ ዘንድ እየታወሰ በጾምና በጸሎት እንዲሁም በስግደት ይቅርታውን ይለምናሉ። ይህች ቀንም በእምነቱ ተከታይ ዘንድ የተለየ ቦታ አላት። እሱ አስቀድሞ ተናግሯል። ይህን ቤተ መቅደስ አፍርሼ በሶስት ቀን ውስጥ ገነባለሁ ያለው የእሱን ሞትና ትንሣኤውን ነው በመሰረቱ የገለጸልን። ሚስጥሩ ይሄ ነው እንግዲህ እንደተማር ነው። ስለዚህ በዛሬው ዕለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ያን ሁሉ መከራ ተቀብሎ እኛም ባጠፋነው ጥፋት ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው ይቅርታ፣ ምሕረት የሰው ልጅ ደግሞ ፍቅርን ትዕግስትን እንዲማርበት ያደረገ ነው። እግዚአብሔር ለኛ ስጋውን ቆርሶ ደሙን አፍስሶ ተከስክሶ በመስቀል ላይ ተቸንክሮ እንደዛ ሲሆንልን እኛ ደግሞ ከፍተኛ የሆነ መተባበር፣ ህብረት፣ ፍቅር ለሰው ልጅ ማሳየት አለብን። እርስ በርሳችን መፈቃቀር አለብን። ፍቅር ነው ይሄ፣ በቃ ያሳየን ፍቅሩን ነው። ኢየሱስ ክርስቶስ ስለ ፍቅሩ ሲል በመስቀል ላይ መሰቀሉም መከራን መቀበሉም በስጋ ሞት እስከ መቃብር መውረዱም የሰው ልጅ ከዚህ እንዲማርና እንዲተገብር የሚፈለጉ ነገሮች እንዳለም ያሳያል። ብዙ ጊዜ እኛ ልባችን የሚነካው ጾም ላይ ሲሆን ነው፣ ብዙ ሰው ጥፋትን ላለማጥፋት። ግን ሁሌ በውስጥ ክሱን ስካሰብከው አንተ ስለ ቀርባይነትን ታስባለህ። በቃውን ላይ ያለው በአለማችን ላይ የሚታዩት ነገሮች የሰይጣን ተግባር ናቸውና እነሱን ደግሞ እኛ ለእነሱ ተሸናፊ እንዳንሆን ስለ እግዚአብሔር ብለን ሁላችንም ብንማር ደስ ይለኛል። ክርስትና ሲባል መከራ ነው፣ ፈተና ያለበት ነው። ፈተናን እንድንችል መከራን እንድንችል ሰዎች በሚያደርጉብን ነገር ሁሉ በሰዎች ላይ ቂምን እንዳንይዝ በሚሰሩት ነገር ሁሉ ይቅር ተባብለን እንድንኖር የጸጋ የበረከት አገር ያድርግልን ነው የምለው። ክርስቶስ ስለ ፍቅር ነው የመጣው። ፍቅር አባቱ የሰራውን ስራ መስራት አለበት። አባታችን ኢየሱስ ክርስቶስ ፍቅር ነው፣ ርኅራኄ ነው፣ ሰላም ነው፣ በረከት ነው። ስለዚህ ምእመኑ እዚህ መማር አለበት። ከቂም ከበቀል ከተንኮል ነፃ መውጣት ዛሬ እንግዲህ ይቅርታ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ መከራ ሲያደርሱበት የሚሰሩትን አያውቁምና ይቅር በላቸው ያለ ሰው ሁሉ እንደዚሁ ይቅር መበባልንና ይቅርታን፣ ሰላምን፣ መፈቃቀርን ነው እንግዲህ ዛሬ ሰው ከዚህ መማር ያለበት ማለት ነው። Thank you.